ጤና ይስጥልኝ የተወደዳችሁ ተመልካቾቻችን ይህ ቃለ የተሰኘ በኒቆዲሞስ ሾው እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ባለፈው ሳምንት ማርቆስ ወንጌል ምዕራፍ 11ን አጠቃለን ነበር። ምዕራፍ 12ን ይዘንላችሁ ቀርበናል። በተርሄም ሙልጌታ አሪና ጥላባቸውና ትግስት እጅጉነን ቆይታችሁን ከኛ ጋር እንድታደርጉ ግብዣይ ነው። የማርቆስ ወንጌል ምዕራፍ 12 ከቁጥር 1 እስከ 12 ድረስ ያለውን ክፍል በማንበብ እንጀምራለን። ከዚያም እንዲህ ይላል፣ በመሳሌ ይነግራቸው ጀመር። አንድ ሰው ወይን ተከለ፣ ዙሪያውን አጠረ፣ ለመጥመቂያው ጉድጓድ ቆፈረ፣ የመጥመቂያ ማማ ሰራለት። ከዚያም ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። በመከር ጊዜም ከወይኑ ፍሬ እንዲያመጣለት ከአገልጋዮቹ አንዱን ወደ ገበሬዎቹ ላከ። እነርሱ ግን ይዘው ደበደቡት፣ ባዶ እጁንም ሰደዱት። እንደገናም ሌላ አገልጋይ ላከ። እነርሱም ራሱን ፈንክተውና አዋርደው መለሱት። አሁንም እንደገና ሌላ ላከ። ይሄኛውንም ገደሉት። ከሌሎች ከብዙዎቹ መካከል አንዳንዶቹን ደበደቡ፣ አንዳንዶቹንም ገደሉ። አሁንም የሚላክ ሌላ ነበረው። እርሱም የሚወደው ልጁ ነበረ። ልጄንስ ያከብሩታል በማለት ከሁሉ በኋላ ላከው። ገበሬዎቹ ግን እርስ በርሳቸው ይህማ ዋና ወራሹ ነው፣ ኑ እንግደለው፣ ርስቱ የኛ ይሆናል ተባባሉ። ከዚያም ይዘው ገደሉት፣ ከወይኑ ስፍራም አውጥተው ጣሉት። እንግዲህ የወይኑ አትክልት ባለቤት ምንም ያደርግ ይመስላችኋል? ይመጣል፣ ገበሬዎቹን ይገድላል፣ የወይኑንም አትክልት ለሌሎች ይሰጣል። እንዲህ የሚለውን የመጽሐፍ ቃል አላነበባችሁምን? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ጌታ ይህንን አድርጓል፣ ይህም ለዓይናችን ድንቅ ነው። ምሳሌውን የተናገረው ስለ እነርሱ መሆኑን ስላወቁ ሊይዙት ፈለጉ፣ ነገር ግን ሕዝቡን ስለፈሩ ትተውት ሄዱ ይላል። እንግዲህ ጌታ ኢየሱስ ክርስቶስ እዚህ ጋር የወይን ስፍራ የተከራዩ ገበሬዎችን ምሳሌ ነው የሚናገረው። ጌታ በምሳሌ ማስተማሩ እንግዳ ነገር አይደለም። በተደጋጋሚ በምሳሌ ሲያስተምር አይተናል። የምሳሌ ጠቀሜታም ደግሞ ሁለት ነው ብለናል ከዚህ በፊት በተነጋገርንባቸው ጊዜያት። የመጀመሪያው ለተዘጋጁት ለሚያምኑት ነገርን መግለጥ ነው የምሳሌ ጥቅም ብለናል። ሁለተኛው ደግሞ ለተቃዋሚዎችና ለአመፀኞች፣ መቀበል ለማይፈልጉ ልባቸውን ላደነደኑ ነገርን መሰወር ነው የምሳሌ ጥቅም ብለናል። እና ይሄ ምሳሌ ግን ለየት ያለ ነው። ለየት የሚያደርገው ምንድነው? አላማው ለተቃዋሚዎች ፍርድን መግለጥ ነው። ለማይቀበሉት፣ ልባቸውን ላደነደኑት፣ ለተቃወሙት እንደ ከዚህ ቀደሙ ነገርን መሰወር ሳይሆን ፍርድን መግለጥ ነው። ሊመጣባቸው ያለውን ፍርድ መግለጥ ነው። ፍርድ ሊመጣባቸው ላለ ሰዎች ማለት ነው። ምሳሌውን የነገራቸው በሚያውቁትና በሚረዱት ከዚህ በፊት በሚያውቁት ታሪክ አድርጎ ነው የነገራቸው። እንደዚህ ማድረጉ ጌታ ኢየሱስ ክርስቶስ ያልተለመደ ነገር ነው። ቅድም እንዳልኩት ምሳሌዎችን ለማይቀበሉት ሰዎች ሲናገር ሚስጥርን ለመሰወር እንጂ ለመግለጥ ተናግሮ አያውቅም። ባልተለመደ ሁኔታ እዚህ ቦታ ግን ለመግለጥ ተናግሯል። ምክንያቱም ምሳሌው የፍርድ ምሳሌ ስለሆነ የሚፈረድባቸው ሰዎች እንዲያውቁት አድርጎ ነው የነገራቸው ማለት ነው። እንግዲህ ቀኑ ቤተ መቅደሱን ባጸዳ ማግስት ነው። አሁንም ሮብ ላይ ነን ያለ ነው። እስካሁን ድረስ ጌታችን አርብ ሊሰቀል ሮብ ላይ ነው ያለ ነው። አሁንም ማክሰኞ ቤተ መቅደሱን አጽድቶ ሮብ ዕለት ነው አሁንም በዚህ ምሳሌ እየተናገረ ያለው። ሊሰቀል ሁለት ቀን የቀረው ምሳሌው ታሪካዊ ስለሆነ ደግሞ አለመረዳት አይችሉም። የሚያውቁት ታሪክ ነው። እንደሚሞት ምን እንደሚያደርጉበት ያውቃል፣ ተናግሯል እዚህ ቦታ ላይ። ሊሰቀል ሁለት ቀን የቀረው እንደሚገድሉት ያውቃል፣ ምን እንደሚያደርጉበት ያውቃል። ይህንኑ ነው በምሳሌ እየተናገረ ያለው እዚህ ቦታ ላይ ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ነገሮች ከቁጥጥር ውጭ ሆነውበት አይደለም የተገደለው። ተበለሻሽተውበት የሚያደርገው ነገር አጥቶ እነሱ አሸንፈውት አይደለም የገደሉት። እንደሚሞት አስቀድሞም ለደቀ መዛሙርቱ ይናገር ነበረ። እንዴት እንደሚሞት፣ እንዴት እንደሚካድ፣ እንዴት ታልፎ እንደሚሰጥ፣ እንዴት እንደሚሰደብ፣ እንዴት እንደሚያላግጡበት፣ እንዴት እንደሚሰቅሉት፣ ቀሚሱን ምን እንደሚያደርጉት፣ እንዴት እንደሚቀብሩት፣ እንዴት እንደሚነሳ ሳይቀር አስቀድሞ በመጽሐፍ የተነገረውን ነገር በተደጋጋሚ ይነግራቸው ነበረ። እዚህም ቦታ ላይ ከሁለት ቀን በኋላ እንደሚደረግ የሚያውቀውን ተግባር ነው እየገለጠላቸው ያለው ማለት ነው። ይህን እንግዲህ ለወራት ነው ለደቀ መዛሙርቱ እያንዳንዱን ሂደት ሲነግራቸው የነበረው ዝርዝሩን ሳይቀር። ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ ደግሞ መሪ ጥቅሳችን እንደሚያሳየው የሰው ልጅ ሊያገለግልና ነፍሱን ስለ ሌሎች ቤዛ አድርጎ ሊሰጥ ነው እንጂ ሊያገለግሉት አልመጣም ብሎ ሊሞት እንደሆነ በመሪ ጥቅሳችን ላይም
እንደተናገረ አሳይተን ነበር። እዚህ ቦታ ላይ እንግዲህ ይሄንን ምሳሌ ሲናገር ምሳሌው አስደንግጧቸዋል። የሚዘገነን ነገር ነው እየተናገረ የነበረው። እንግዳ ነገር ነው የሚናገረው ጌታችን። የወይን ስፍራው ባለቤት አገልጋዮቹን ሲልክ ገበሬዎቹ የሚሰጡት የነበረው ምላሽ በጣም ዘግናኝ ምላሽ ነው። እነሱ ደግሞ በጣም ራሳቸውን ያጸደቁና ህግን ጠባቂ ነን ብለው የሚያስቡ ሰዎች ስለነበሩ ሰው እንዴት እንደዚህ ያደርጋል በሚል አይነት መንፈስ ነው በርግጠኝነት የሚሰሙት። ሰውየውስ የወይን ስፍራ ባለቤቱስ ምንድነው መልሶ ሰዎችን መላኩን የማያቋርጠው? እንደዛ እየገደሏቸው እየደበደቧቸው ያቆሰሉ እየፈለከቱ ያዋረዱ ባዶጃቸውን እየሰደዷቸው ለምንድነው መላኩን የማያቋርጠው ብለው በሰውየውም ተደንቀዋል። በገበሬዎቹ ምላሽ ደግሞ በጣም ደንግጠዋል፣ ዘግነኗቸዋል። በጣም ራሳቸውን የሚያጸድቁ ሰዎች ስለሆኑ ማለት ነው። ከምንም በላይ ግን መጨረሻ ላይ ያስደነገጣቸው የምሳሌው ትርጉም ጋር ሲመጣ ነው ማለት ነው። ጌታችን እንግዲህ ይሄንን ምሳሌ ሲጀምር እንደዚህ ቀደሙ የእግዚአብሔር መንግስት ይሄንን ተመስላለች፣ በእግዚአብሔር መንግስት እንደዚህ ነው፣ የእግዚአብሔር መንግስት ውስጥ እንደዚህ አይነት ነገር አለ ብሎ ከእግዚአብሔር መንግስት ጋር በተያያዘ አይደለም የጀመረው። ምክንያቱም ይሄ ምሳሌ የመንግስትን ምስጢር የሚሰውርበት ሳይሆን ፍርድን የሚገልጽበት ምሳሌ ነው አላማው ቀደም እንደተናገርኩት ማለት ነው። አንድ ሰው ብሎ ነው የሚጀምረው፣ ወይን ተከለ ብሎ ነው የሚጀምረው ምሳሌው። እንግዲህ ከኢሳይያስ 5 ላይ የተመዘዘ ነው። በእስራኤል ዘንድ በጣም የታወቀ ምሳሌ ነው። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 5 ላይ ይሄ ታሪክ አለ። ኢሳይያስ የይሁዳ ነብይ ነው። የትንቢቱ አጠቃላይ ይዘትም ደግሞ ይፈረድባቸዋል የሚል ማስጠንቀቂያ ነው። ኢሳይያስ ምዕራፍ 5 ከ1 እስከ 7 ነው ይለናል። አንብብ። ከቁጥር 1 እስከ 7 እንደዚህ ይላል፣ ስለ ወዳጄ ደግሞም ስለ ወይን ቦታው ልዘምር። ወዳጄ በለምለም ኮረብታ ላይ የወይን ቦታ ነበረው። መሬቱን ቆፈረ፣ ድንጋዩንም ለቅሞ አወጣ፣ ምርጥ የሆነውንም ወይን ተከለበት። በመካከሉ መጠበቂያ ማማ ሰራ፣ የወይን መጭመቂያ ጉድጓድም አበጀ። ከዚያም መልካም ፍሬ ያፈራል ብሎ አሰበ፣ ነገር ግን ኮምጣጣ ፍሬ አፈራ። እናንተ በኢየሩሳሌም የምትኖሩና የይሁዳ ሰዎች ሆይ በእኔና በወይኔ ቦታ መካከል እስኪ ፍረዱ። ከዚህ ካደረግኩለት በላይ ለወይኔ ቦታ ምን ሊደረግለት ይገባ ነበር? መልካም የወይን ፍሬ ያፈራል ብዬ ስጠብቅ ለምን ኮምጣጣ ፍሬ አፈራ? እንግዲህ በወይኔ ቦታ ምን እንደማደርግ ልንገራችሁ። አጥሩን እነቅላለሁ፣ ለጥፋትም ይጋለጣል፣ ግንቡንም አፈርሳለሁ፣ መረጋገጫም ይሆናል። የማይኮተኮትና የማይታረም ጠፍ መሬት አደርገዋለሁ፣ ኩርንችትና እሾህም ይበቅልበታል፣ ዝናብም እንዳይዘንብበት ደመናዎችን አዛለሁ። የሰራዊት ጌታ የእግዚአብሔር የወይን ቦታው የእስራኤል ቤት ነው፣ የይሁዳ ሰዎችም የደስታው አትክልት ናቸው። ፍትህን ፈለገ፣ ነገር ግን ደም ማፍሰስን አየ፣ ጽድቅን ፈለገ፣ ነገር ግን የጭንቅን ጩኸት ሰማ ይላል ኢሳያስ እዚህ ቦታ ላይ ማለት ነው። እንግዲህ ቁጥር 7 ላይ እንደምናየው የወይን ቦታው እስራኤል ነው ይላል። አሁን እዚህ ጋርም ጌታ ኢየሱስ ክርስቶስ ይሄንን የሚያቆጥን ታሪክ ላይ ደገመላቸው። ኢሳያስ ይሄንን ታሪክ በማስጠንቀቂያ መልክ ነግሯቸው ነበር። እስራኤል የእግዚአብሔር የወይን ቦታ ነው። እግዚአብሔር ደግሞ ለወይን ቦታ የሚያስፈልገውን ነገር ሁሉ አድርጎለታል። በጊዜው በሲዝኑ ደግሞ ከዚህ ወይን ቦታ የሚጠብቀው ፍሬ አለ። ያንን ፍሬ ከእናንተ ይፈልጋል። ያንን ፍሬ ልትሰጡት ካልቻላችሁ፣ በምትኩ የኮመጠጠ ፍሬ የምታፈሩ ከሆናችሁ፣ ፍርድን ሲፈልግ፣ ጽድቅን ሲፈልግ፣ ደም አፍሰስን አመፅን በእናንተ መካከል የሚያገኝ ከሆነ ይፈረድባችኋል። የባቢሎን ንጉሥ አምጥቶ መጥቶ ያገዛችኋል፣ በምርኮ ትወሰዳላችሁ ብሎ ማስጠንቀቂያ፣ የፍርድ ማስጠንቀቂያ ተብሎ የሚታወቅ የትንቢት አይነት ነው ይሄ ኢሳያስ የተናገረው ትንቢት ማለት ነው። ስለዚህ ጌታችንም አሁን በዚሁ አውድ ነው እየተናገራቸው ያለው። ፍርድ እየመጣ ነው የሚል ማስጠንቀቂያ ነው የሚነግራቸው። እናንተ የሰራዊት ጌታ የእግዚአብሔር የወይን ስፍራ ናችሁ። ይህንን ትንቢት ተከትሎ ፍርድ እንደመጣ ሁሉ አሁንም ኢየሱስ ይህንን ምሳሌ ተከትሎ የሚመጣ ፍርድ እንዳለ እያስጠነቀቃቸው ማለት ነው። ከዛ እንደዚህ ይላል፣ አንድ ሰው ወይን ተከለ፣ ዙሪያውን አጠረ፣ ለመጭመቂያውም ጉድጓድ ቆፈረ፣ የመጠበቂያ ማማ ሰራለት ይላል። ይሄ እንግዲህ ለአንድ ወይን በትክክል ጥሩ ፍሬ እንዲያፈራ የሚያስፈልጉትን ግብአቶች ሰውየው ለወይን ስፍራ እንዳደረገለት የሚያሳይ ነው። ኢሳያስ ላይም ቅድም እንደተመለከትነው ቁጥር 4 ላይ እግዚአብሔር ምን ብሏል? እኔ ለወይኔ ስፍራ ያላደረግኩለት ነገር ምን አለ ብሏል። ይሄ ሰውዬ ለዚህ ወይን ስፍራ ያላደረገለት ነገር የለም። የሚያስፈልገውን ነገር ሁሉ ፕሮቴክሽን ሰጥቶታል፣ ዙሪያውን አጥሮታል፣ ለመጭመቂያ የሚሆን ጉድጓድ ቆፍሮለታል፣ የመጠበቂያ ማማም ሰርቶለታል። ከዚያም ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ ይላል። ይሄ እንግዲህ በእስራኤል ዘንድ የተለመደ አሰራር፣ ባለቤቶች የመሬት ባለቤቶች የእርሻ ቦታቸውን አከራይተው በፐርሰንት
የዚናከል የምርቱን ፐርሰንት በእኛ ማገር የሚታወቅ አሰራር ነውና እንደዛ እንዲልኩላቸው ፍሬው በሚወጣበት ሰዓት ለባለቤቱ ተገቢውን መሬቱን ስለሰጠ ተገቢውን ፍሬ ሰጥተው እነሱ ደግሞ የበኩላቸውን ተጠቃሚ የሚሆኑበትን መንገድ እንደዛ የታሰራው የተለመደ ነውና አንድ ወይን ትክክል ፍሬ የበሰለን ፍሬ እስኪሰጥ ድረስ እስከ 5 አመት የሚደርስ ጊዜ ይፈጃል። ስለዚህ ያለ ወቅቱም አይደለም የላከባቸው መሬቱን አከራይቶ በመከር ጊዜ ነው ኮይኑ ፍሬ እንዲያመጣለት ከአገልጋዮቹ አንዱን ወደነሱ የላከው። ያልተገባውን ነገር አልጠየቀም ይሄ ሰውዬ ከድርሻው ነው እንዲሰጡት ጠየቀው የመሬቱን ድርሻ እንዲሰጡት ነው። እንደገና ደግሞ በመከር ወቅት ነው የላከባቸው ያለ ጊዜውም አይደለም ፍሬ ኤክስፔክት በሚደረግበት በሚጠበቅበት ጊዜ ነው የላከው ግን ደበደቡት ይላል። ሁለተኛውንም ደግሞ እንደዚሁ እንደገና ሌላ አገልጋይ ላከ ይላል። እነርሱም ራሱን ፈንከተውና አዋርደው መለሱት። አሁንም እንደገና ሌላ ላከ ይሄኛውንም ገደሉት። ከሌሎች ከብዙዎች መካከል አንዳንዶቹን ደበደቡ አንዳንዶቹንም ገደሉት ይላል። ሁለተኛውን ፈነከቱት ሶስተኛው ገደሉት። ባለቤቱ ለምን መልአክ አላቆመ? በአራተኛው ጭራሽ አንድ የሚላክ ነበረው ይላል። አንድ የሚላክ የሚወደው ልጅ እንዳው ዝም ብሎም ልጅ አይደለም የሚወደው ልጁን ላከ ይላል። ከዛ ልጁ ሲላክ ያደረጉት ነገር ቁጥር 7 ላይ ገበሬዎቹ ግን እርስ በርሳቸው ይሄማ ዋናው ወራሹ ነው ኑ እንግደለው ርስቱ የኛ ይሆናል ተባባሉ። ይሄ ምንድነው የሚያሳየው? ይሄማ ወራሹ ነው የሚለው ልጁ ሊወርስ የመጣ ሳይመስላቸው እንዳልቀረ ያሳየናል። ሊወርስ የመጣ በአይሁድ ባህል መሰረት ደግሞ ወራሽ የሌለው ንብረት ባለቤት እንደሌለው ስለሚቆጠር ማንም ተነስተ መብቴ ነው የኔ ነው ማለት ይችላል። ስለዚህ ባለቤቱ የለም ማለት ነው ልጁ ሊወርስ ነው የመጣው። ስለዚህ ልጁን ከገደል ነው መሬቱ ነፃ ይሆናል የኛ ይሆናል ማለት ነው የሚል ሐሳቤ እንደነበራቸው እና ያለን። ከዛ ገደሉት ይልና እንግዲህ የወይኑ አትክልት ባለቤት ምን የሚያደርግ ይመስላችኋል ይላቸዋል። ምን የሚያደርግ ይመስላችኋል? ይሄ እንግዲህ አሁን በቀጥታ ወደ ማይንዳቸው ወይ ወደ አይምሯቸው የሚመጣባቸው ክፍል ዘፍጥረት ምዕራፍ 9 ቁጥር 6 ላይ ያለው ቃል ነው። ካፒታል ፓኒሽመንት የሰውን ደም የሚያፈስ ደሙ በሰው እጅ ይፈሳል እግዚአብሔር ሰውን በመልኩ ፈጥሮታልና የሚለው ይሄ ነው በቀጥታ ወደ አይምሯቸው የሚመጣውና ምን የሚያደርግበት ይመስላል? ምን ጥያቄ አለው? ይሄንንማ መግደል ነው እንጂ የሚል ምላሽ ነው የሚያሰጠው። ባለቤቱ ምን የሚያደርግ ይመስላችኋል ብሎ ኢየሱስ ክርስቶስ እዚህ ጋር ጠይቆ ማርቆስም ይነግረን መልሱን ራሱ ጌታ ኢየሱስ ክርስቶስ እንደሰጣቸው ነው። ማቴዎስ ጋር ስንሄድ ግን ማቴዎስ ወንጌል ምዕራፍ 21 ቁጥር 40 ጀምሮ ስናየው ታዲያ የወይኑ እርሻ ባለቤት ሲመጣ እነዚያን ገበሬዎች ምን የሚያደርጋቸው ይመስላችኋል ብሎ ስጠይቃቸው እነርሱም ይላል እነዚያን ክፎች ባሰቃቂ ሁኔታ ገድሎ ከወይኑ እርሻ ተገቢውን ፍሬ በወቅቱ ለሚያስረክቡት ለሌሎች ገበሬዎች ያከራያል አሉት ይላል። ፍርዱን በራሳቸው አፍ እንደተናገሩ ማቴዎስ ይነግረናልና ብዙ ጊዜ እንደዚህ አይነት ስብከቶችን እንደዚህ አይነት ማስጠንቀቂያዎችን ስንሰማ የሰዎች ባህሪ ነው ከራሳችን ጋር አናያይዘው የሆኑ ከኛ ውጪ የሆኑ ሌሎች ክፉ ሰዎችን የምናስበው ያሳወይ ነበረው እነሱ መሆን ራሳቸው ሳይሆን ከነሱ ውጪ የሆኑ ክፉ ሰዎችን ነው። ካስታወሰን ዳዊት ከበርሳቤህ ጋር ዝሙትን ፈጽሞ ኦሪዮንን ካስገደለው በኋላ ናታን መጥቶ አንድ ምሳሌ ነገረው አይደለ? አንድ ሰው ነበረ ባንዲት ከተማ በጣም አንዲት ትንሽ የጠቦት የነበረችው ከዋንጫው ምትጠጣ ከመሶቡ ምትበላ በብብቱ ምትተኛ አንዲት በግ ነበረችው እንደ ልጅ የሚንከባከባት። ሌላ ባለጠጋ ደግሞ አለ ብዙ መንጋ የነበረው እንግዳ ሲመጣበት ያ ባለጠጋ ከመንጋው አንዱን አውጥቶ ማረድ ሳሳና የዛን ምስኪን ሰው አንዲት በግ ወስዶ አረደበት ብሎ ሲነግረው ይሄ የሞት ልጅ ነው አለ። ሞት ይገባዋል ደግሞ ስለ ጥፋቱ አራት ጥፍ መክፈል አለበት አለ። መፍረድ ቀላል ከራሳችን ጋር ካላያያዘው መፍረድ ቀላል። እነዚህ ሰዎች አሁን የተናገሩት ምንድነው ያሉት? እነዚያን ክፎች በአሰቃቂ ሁኔታ ገድሎ በአሰቃቂ ሁኔታ በተራው ሁኔታም አይደለም ገድሎ ከወይኑ እርሻ ተገቢውን ፍሬ በወቅቱ ለሚያስረክቡት ለሌሎች ገበሬዎች ያከራያል። ፍርዳቸውን ራሳቸው ናቸው የተናገሩት እዚህ ቦታ ላይ ማለት ነውና ሉቃስ 20:16 ላይ ደግሞ ስናየው መጥቶ እነዚያን ገበሬዎች ያጠፋቸዋል የወይኑንም ተክል ቦታ ለሌሎች ይሰጣል ሲላቸው ህዝቡ ምን በሰሙ ጊዜ ይላል እንዲያለውንስ አያምጣው አሉ ይላል። ተቃወሙ ይሄን ነገር አይሁንብን አያምጣው እንዲያለውን ነገር አሉ ይላል። እንግዲህ ይሄ ትርጓሜው ከኢሳይያስ
አምስት ላይ በቀጥታ የተወሰደ የሚታወቅ በእስራኤላውያን ዘንድ ሁሉ የሚታወቅ እንኳንስ በፈሪሳውያን በጻፍትና በካህናት አለቆች ዘንድ በእስራኤል ዘንድ ሁሉ የሚታወቅ ምሳሌ ነው ብለናል። ከኢሳይያስ መጽሐፍ ላይ የመጣ ምሳሌ ነው። ትርጓሜውስና የወይን ስፍራ ባለቤቱ እግዚአብሔር ነው። የወይኑ ተክል ደግሞ እስራኤል ነው። መዝሙር 80 ከቁጥር 8 እስከ 15 ድረስ እንደዚህ ይላል። ከግብጽ የወይን ግንድ አመጣህ፣ አዛብን አባረህ እሷን ተከልሃት፣ መሬቱን መነጠርክላት፣ እርሷም ስር ሰዳ አገሩን ሞላች። ተራሮች በጥላዋ ተሸፈኑ፣ ግዙፍ ዝግቦችም በቅርንጫፎቿ ተጠለሉ። ቅርንጫፎቿን እስከ ባህሩ ቁጥቋጧንም እስከ ወንዙ ዘረጋች። ታዲያ አላፊ አግዳሚው ፍሬዋን እንዲለቅም ለምን ቅጥሯን አፈረስክ? እሪያ ከዱር መጥቶ ያበለሻሻታል፣ በሜዳ የሚንጋጋ እንስሳ ሁሉ ይበላታል። የሰራዊት አምላክ ሆይ እንግዲህ ወደኛ ተመለስ፣ ከሰማይ ተመልከት እም ይህችን የወይን ተክል ተንከባከባት። ይህች ቀኝ እጅህ የተከላት ቡቃያ ለራስህ ያጸደቅካት ተክል ናት ይላልና እስራኤል ከግብጽ ምድር መጣ የተተከለች የእግዚአብሔር የወይን ግንድ እንደሆነች እዚህ ስፍራ ላይ ይናገራልና በመካከል ደግሞ ለምን ተውካት ይለዋል። ለምንድነው የተዋት? ኢሳይያስ 5 ላይ ተናግሯል። እግዚአብሔር የሚገባውን ፍሬ ስላላገኘሁባት፣ የሚያስፈልገውን ነገር ሁሉ አድርጌላት የምጠብቀውን ፍሬ ስላላገኘሁባት አሁን የማደርግባትን አሳያችኋለሁ እኛለ። አሁን ዳዊት ደግሞ ምን አለ? ከግብጽ ምድር አምጥተህ የተከልካትን የወይን ግንድህን ቀኝህ የተከላትን ያንተን ችግኝ ተንከባከባት፣ እንደ ቀድሞ አድርግላት ብሎ ሲጠይቀው እንመለከታለን። ኤርሚያስ ምዕራፍ 2 ላይ ሄደን ብናይ እንዲሁ እስራኤል የእግዚአብሔር የወይን ተክል እንደሆነች የሚያጸና ክፍል እናገኛለን። ገበሬዎቹ ደግሞ የአይሁድ ማህበረሰብ መሪዎች ናቸው። እዚህ ቦታ ላይ ገበሬዎች ተብለው የተቀመጡት የሃይማኖት መሪዎች ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ የካህናት አለቃዎች፣ ሽማግሌዎች የሚባሉት የአይሁድ የማህበረሰቡ መሪዎች ገበሬዎቹ ናቸው። በዚህ ወቅት ያሉትን ብቻ ሳይሆን ቀደም ሲልም የነበሩትን የአይሁድ ጠባቂዎችና መሪዎች ይመለከታል። ይሄ ገበሬዎች የሚለው ቃል ማለት ነው። ሁሉ ነገር ተሟልቶ ተሰጥቷቸው ነበረ። ሮሜ ምዕራፍ 9 ከ4 እስከ 5 ላይ እንደምናገኘው እግዚአብሔር ለእስራኤል ሁሉ ነገር ሰጥቷል። እግዚአብሔር የሰው ልጆች እሱን ወደ ማወቅ እንዲመጡ የሚያስፈልጋቸውን ነገር ሁሉ በእስራኤል በኩል ነው ፕሮቫይድ ያደረገው፣ በእስራኤል በኩል ነው የሰጠው። ሮሜ ምዕራፍ 9 ከ4 እስከ 5 ያለውን ሄደን ብናነበው ደስ ይለኛል። ምዕራፍ 9 ከቁጥር 4 ጀምሮ እስከ 5 እንደዚህ ይላል። እነርሱም የእስራኤል ሕዝብ ናቸው። ልጅ መሆን፣ መለኮታዊ ክብር፣ ኪዳን፣ ሕግን መቀበል፣ የቤተ መቅደስ ሥርዓትና ተስፋ የእነርሱ ናቸውና፣ አባቶችም የእነርሱ ናቸው። ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው፣ አሜን ይላል። ስለዚህ የሚያስፈልገው ነገር ሁሉ ተደርጎላቸዋል። በመንፈሳዊም የሚያስፈልገው ነገር ሁሉ ተደርጎላቸዋል። እንግዲህ ብሉይ ኪዳን ላይ ያለው በብዛት የሚያወራው ፊዚካል ስለሆነው ቁሳዊ ስለሆነው የእስራኤል ግዛት ነው የሚያወራው። እስራኤላውያን ፊዚካሊ የሚያስፈልጋቸውን ነገር ሁሉ ፕሮቫይድ አድርጌላቸው ነበረ፣ ሰጥቻቸው ነበረ። ከነሱ የምፈልገውን ነገር ግን ምላሽ አላገኘሁኝም ይላል እግዚአብሔር። ስፒሪቹዋሊም ቢባል ደግሞ የሚያስፈልገው ነገር ሁሉ ተደርጎላቸዋል። ሁሉ ነገር ከእነሱ የመጣው ልጅ መሆን የነሱ ነው፣ መለኮታዊ ክብር የነሱ ነው፣ ኪዳን የነሱ ነው፣ ህጉ የነሱ ነው፣ የቤተ መቅደስ ስርዓት የነሱ ነው፣ ተስፋ የነሱ ነው፣ አባቶች የነሱ ናቸው፣ ክርስቶስ በስጋ የመጣው ከነሱ ነው። ሁሉ ነገር ተሟልቶ ተሰጥቷቸዋል ይላል። ሌላ ሀገር ሄደ ይላል። የሚያስፈልገውን ሁሉ ለወይኑ ስፍራ ካደረገለት ሩቅ መንገድ ሄደ ይላል። በሌላ ቦታ ሩቅ መንገድ ሄደ ይላል። ይሄ ሩቅ መንገድ የብሉይ ኪዳን ረጅም ጉዞ የሚያሳይ ነው። እግዚአብሔር ምን ያህል ህዝቡ ወደ መንገዱ እስኪገቡ ድረስ፣ ወደ ፍሬ እስኪመጡ ድረስ የታገሰበትን ረጅም የብሉይ ኪዳን ጉዞ የሚያሳይ ነው። መንፈሳዊ ፍሬን የሚጠብቅበት ጊዜ አለ ማለት ነው። እግዚአብሔር ሲዝን አለው። ዛሬም በእኛ ዘመን ብናመጣው እግዚአብሔር ከእያንዳንዳችን ፐርሰናሊ ማለት ነው በግል መንፈሳዊ ፍሬን የሚጠብቅበት ሲዝን አለው። ዛሬ ገና ጌታን ተቀብሎ ከተወለደ ዳግም ከተወለደ ሰው መንፈሳዊ ፍሬ አይጠብቅም። እግዚአብሔር የሚያስፈልገውን ነገር ሁሉ ያደርግለታል። በመንፈሱ ይሞላዋል፣ ጸጋን ይሰጠዋል፣ ቃሉን ይማራል፣ የሚያስፈልገውን መንፈሳዊ እንክብካቤ ሁሉ ያገኛል። ከዛ በኋላ ግን በጊዜው እግዚአብሔር የሚጠብቀው ፍሬ አለ። ከጊዜው የተነሳ ብሎ ሐዋርያ ጳውሎስም ካስተማራቸው ሰዎች የጠበቀው ፍሬ አለ። ልክ እንደዛው እግዚአብሔር በጊዜው የጠበቀባቸው ነገር ነበረ። አገልጋዮቹን ላከ ይላል። በጊዜው አገልጋዮቹን ላከ። እነዚህ አገልጋዮች እንግዲህ የሚወክሉት በብሉይ ኪዳን ነቢያትን፣ ሰባኪዎችን፣ አስተማሪዎችን ከሙሴ ጀምሮ እስከ መጥምቁ ዮሐንስ ያሉትን ነው። አገልጋዮቹን ላከ። የተባለውን ሁሉ በአገልጋዮቹ ላይ አድርገውባቸዋል። እነዚህን ከላይ የዘረዘርናቸውን ማርቆስ ወንጌል ምዕራፍ 12 ላይ የዘረዘርናቸውን ገደሏቸው፣ ፈነከቷቸው፣ አዋረዷቸው፣ ባዶ እጃቸውን ሰደዷቸው፣
እነዚህ ሁሉ ነገሮች በእግዚአብሔር በላካቸው የእግዚአብሔር አገልጋዮች ላይ የተደረጉ ነገሮች ናቸው። ዕብራውያን 11:37 በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ፣ በሰይፍ ተወግተው ሞቱ፣ እየተጎሳቆሉና እየተሰደዱ እየተንገላቱ የበግና የፍየል ቆዳ ለብሰው ዞሩ ብሎ ያስቀምጣልና ከነቢያቶቹ እንደው አንዳንዶቹን እግዚአብሔር ወደ ህዝቡ ፍሬን ፈልጎ ሲልካቸው አንዳንዶቹ ላይ ያደረጉባቸው ነገር ብንመለከት ኤርሚያስ ሊመጣ ስላለው ፍርድ ሲያስጠነቅቃቸው ደብድበውታል፣ ጉድጓድ ውስጥ ጥለውታል። ታሪካቸው እንደሚናገረው በድንጋይ ወግረው ነው የገደሉት በመጨረሻ ኤርሚያስን። በመጽሐፉ ላይም ባናገኝ ታሪካቸው ግን ይሄንን ያስረዳል። ሕዝቅኤልንም እንደዚሁ ገድለውታል። አሞጽ ነፍሱን ይዞ ነው ያመለጣቸው። ካህኑ ዘካርያስ ደግሞ ቤተ መቅደስ ውስጥ ሸሽቶ ቢገባ እዛው ወግረው ገለውታል። እዛው በመሰዊያው ፊት ወግረው ገለውታል። ሚካያስ በተደጋጋሚ በሐሰተኛ ነቢይ በጥፊ ሲመታ አይተናል። ኤርሚያስ ምዕራፍ 7 ከ25 ጀምሮ እስከ ቁጥር 26 ድረስ ያለውን ሄደን ብናነበው ደስ ይለኛል። አባቶቻችሁ ከግብጽ ምድር ከወጡበት ጊዜ ጀምሮ እስካሁን ድረስ በየቀኑ ሳላሰለስ አገልጋዮቼ ነቢያትን ላኩባችሁ። ህዝቡ ግን አልሰማኝም፣ ልብ ብሎ ለማድመጥም አልፈለገም። አንገታቸውን አደነደኑ፣ አባቶቻቸው ከሰሩት የባሰም ክፉ አደረጉ ይላል። እዛው ምዕራፍ 25 ከ4 እስከ 10 እናንብበው። ከቁጥር 4 ጀምሮ እግዚአብሔር አገልጋዮቹን ነቢያትን ሁሉ ደጋግሞ ወደ እናንተ ላከ፣ ሆኖም አልሰማችሁም፣ ትኩረትም አልሰጣችሁም። እነርሱም እንዲህ አሉ፣ እንግዲህ ሁላችሁም ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እግዚአብሔር ለእናንተና ለአባቶቻችሁ በሰጣት ምድር ለዘላለም ትቀመጣላችሁ። ታገለግሏቸውና ታመልኳቸው ዘንድ ሌሎችን አማልክት ልትከተሉ እጃችሁ በሰራው ነገር አታስቆጡኝ፣ እኔም ክፉ አላደርግባችሁም። ነገር ግን አልሰማችሁኝ የሚላል እግዚአብሔር፣ እጃችሁ በሰራው ነገር አስቆጣችሁኝ፣ በራሳችሁም ላይ ክፉ ነገር አመጣችሁ ይላል። እግዚአብሔር በተደጋጋሚ እያስጠነቀቃቸው እንዴት መልሰው ወደ ክፋታቸው ይገቡ እንደነበረ፣ እግዚአብሔር በተደጋጋሚ እያስጠነቀቃቸው ተመለሱ እያለ ይህንን የማስጠንቀቂያ ትንቢት እየላከባቸው እምቢ ብለው ፍርድን በራሳቸው ላይ እንዳመጡና ወደ ባቢሎን እንደተሰደዱ እናስተውላለን። ከዚህ ታሪክ ቀጥሎ የሚመጣው ስደት ነው። ተሰደው ወደ ባቢሎን እንደሄዱ እናያለን። እና ጌታም እዚህ ጋር አሁን ይህንኑ አውድ የጠበቀ ነገር ነው የሚነግራቸው። እንደዚህ አይነት ሁኔታ ላይ ነው ያላችሁት እናንተ። እስራኤል የእግዚአብሔር የወይን እርሻ ነው፣ የወይን ተክል ነው። እግዚአብሔር የእርሻው ባለቤት ነው። እናንተ ደግሞ ገበሬዎች ናችሁ። በጊዜው የሚያስፈልገውን ነገር ሁሉ ካደረገላችሁ በኋላ በጊዜው ፍሬ ፍለጋ ወደ እናንተ አገልጋዮቹ ልኳል። አገልጋዮቹን በሙሉ ወግራችሁ ገድላችኋል። አሁን ደግሞ በመጨረሻ ልጁን ልኮላችኋል። በልጁም ላይ ደግሞ እንደዚሁ ነው የምታደርጉት፣ ልጁን ወግራችሁ ትገድሉታላችሁ እያለ ነው የሚነግራቸው ማለት ነው። ማቴዎስ ወንጌል ምዕራፍ 23 ከቁጥር 29 እስከ 35 ላይ እንደዚህ ይላል። እንዲህ ይላቸዋል ጌታ ኢየሱስ ክርስቶስ፣ እናንተ ግብዞች የኦሪት ሕግ መምህራንና ፈሪሳውያን ወዮላችሁ! የነቢያትን መቃብር እየገነባችሁ የጻድቃንን ሐውልት እያስጌጣችሁ፣ በአባቶቻችን ዘመን ብንኖር ኖሮ የነቢያትን ደም በማፍሰስ አንተባበራቸውም ነበር ትላላችሁ። በዚህም የነቢያት ገዳዮች ለነበሩት አባቶቻችሁ ልጆች መሆናችሁን በራሳችሁ ላይ ትመሰክራላችሁ። እንግዲህ የአባቶቻችሁን ጅምር ተግባር ከፍጻሜ አድርሱ። ፍጻሜው ምንድን ነው? ልጁን መግደል ነው። አባቶቻቸው ጀምረውታል፣ አገልጋዮቹን በመግደል ማለት ነው። እስከ መጥምቁ ዮሐንስ ድረስ አባቶችን አገልጋዮችን በመግደል ጀምረውታል። አሁን ከፍጻሜ ያደርሱ ልጁን በመግደል። እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ እንዴት ልታመልጡ ትችላላችሁ? ስለዚህ ነቢያትን ጠቢባንና መምህራንን እልክላችኋለሁ። ከእነዚህም አንዳንዶቹን ትገድላላችሁ፣ አንዳንዶቹን ትሰቅላላችሁ፣ ሌሎችንም በምኩራቦቻችሁ ትገርፏቸዋላችሁ፣ ከከተማ ወደ ከተማም ታሳድዷቸዋላችሁ። ስለዚህ ከጻድቁ ከአቤል ደም ጀምሮ በመቅደሱና በመሰዊያው መካከል እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ደም ድረስ በምድር ላይ ለፈሰሰው ንጹሕ ደም ሁሉ እናንተ ተጠያቂ ናችሁ በማለት እዚህ ቦታ ላይ በቀጥታ ታሪኩ ከእነሱ ጋር የሚገናኝ እንደሆነ ሲያጸናላቸው እንመለከታለን ማለት ነው። የሚወደው ልጁን የሚለው ደግሞ ክፍሉ እንግዲህ ኢየሱስ ክርስቶስን ነው። ይህማ ዋናው ወራሹ ነው የሚለው ደግሞ የሚያመለክተው ስፍራቸውን፣ ስልጣናቸውን፣ ተሰሚነታቸውን፣ ጥቅማቸውን ያሳጣናል ብለው ስለፈሩ እሱን በመግደል ጥቅማቸውን ማስጠበቅ ይፈልጉ እንደነበረ በታሪክ ውስጥ በወንጌላት ውስጥ ሁሉ የምናየው ነገር ነው ማለት ነው። በታሪኩ ውስጥ እንግዲህ ልጁ እርሱ እንደሆነ ስለገባቸው ገዳዮቹ እነርሱ መሆናቸውን አወቁ ማለት ነው። የተረዱት
ቁጥር 12 ላይ ሲነግረን ስለነርሱ እንደሚናገር አወቁ ይላል። ልጁ ያለው እሱን ከሆነ እሱ ለመግደል እየፈለጉ እየተማከሩ አሉት። እነሱ ስለሆኑ ስለነሱ እንደሆነ ገባቸው። ገበሬዎቹን ይገድላል የሚለውን ቃል ስንመለከት እንግዲህ ቃሉ ተፈጽሟል። ምክንያቱም በሰባ ዓመተ ምህረት በመቶ ሺዎች የሚቆጠሩ አይሁድ ናቸው የሞቱት። ቤተ መቅደሱ የፈረሰ እስራኤል የተበተነችበት ሰዓት በመቶ ሺዎች የሚቆጠሩ አይሁድ ናቸው የሞቱት። 985 ያህል መንደሮች ናቸው የፈረሱት፣ እስራኤል መንደሮች ናቸው የፈረሱት። 2000 ዓመት ሆኖታል ይሄ ከተከናወነ፣ ኦልሞስት ወደ 2000 ዓመት ይጠጋል። ግን መቅደሱም ተመልሶ አልተገነባም። ካህናቱም ሆኑ የክህነት አገልግሎት አልተጀመረም። ሌዋውያን እንኳን ተለይተው አይታወቁ። ካህን፣ ሊቀ ካህን፣ ፈሪሳዊ፣ ጸዱቅ፣ ሰዱቃዊ፣ ጸሐፍት የሚባሉት ተለይተው እንኳን አይታወቁም። አሁን ተደበላልቋል ማለት ነው። ስለዚህ ይሄ የተናገረባቸው የፍርድ ቃል ወደ ፍጻሜ መጥቷል ማለት ነው። ለሌሎች ይሰጣል የሚለውን ክፍል ስንመለከት ደግሞ እነዚህ ሌሎች ማን ናቸው የሚለውን መጠየቅ አለብን። ሌሎች የሚላቸው እንግዲህ ፈጽሞ በአይሁድ የስልጣን ተዋረድ የማይታሰቡ ነገር ግን እርሻውን ለማስተዳደር በመንፈስ ቅዱስ ብቃትን የተቀበሉ ሐዋርያቱን ነው። ሌሎች የሚላቸው ሐዋርያቱን የሚያመለክት ነው። ገሊላውያን ናቸው። እንግዲህ እነዚህ ከገሊላ ከተናቀ መንደር የወጡ አይሁዶች ቁም ነገርም የማይሏቸው እነዚህ ሌሎች እርሻው ታልፎ የሚሰጣቸው ቀጣይ ባላደራዎች እንደሆኑ፣ በጊዜው መከሩን የሚያስረክቡ ቀጣይ ባላደራዎች እንደሚሆኑ ጌታ እዚህ ቦታ ላይ ትንቢትንም ሲናገር እናያለን ማለት ነው። የሚገርመው ነገር ግን ድል ፋንታቸው እንደቀደሙት ነቢያት ነው የነሱም የሆነው። ስደት፣ እንግልት፣ ሞት፣ መንከራተት እነዚህ ነገሮች እነሱም ላይ ደርሰውባቸዋል። እነዚህ ቀጣይ ባላደራዎች እንግዲህ ለመሆን የሚያስፈልጋቸውን ነገር ሁሉ በማግስቱ አሁን ይሄ ሮብ ቀን የተደረገ ስብከት ነው ብለናል። ሮብ ቀን የተነገረ ምሳሌ ነው ብለናል። ሐሙስ ዕለት ደግሞ ከዮሐንስ ወንጌል ምዕራፍ 13 እስከ 17 ድረስ ተጽፎ የምናገኘውን የተስፋ ቃል ሲገባላቸው እንመለከታለን። ቀጣይ ባላደራዎችን ለመሆን የሚያስፈልጋቸውን ነገር ሁሉ እንደሚልክላቸው እንደሚሰጣቸው ሐሙስ ዕለት ተስፋ ሲሰጣቸው እንመለከታለን። ለነዚህ ማለት ነው። አሁን እንግዲህ እርሻው የወይን እርሻው ከዚህ ቀደም ስንመለከት እስራኤል ብቻ እንደነበረች እንመለከታለን። አሁን ግን እርሻው ላይ ራሱ ሌሎች እንደሚገቡበትም ሐዋርያት ሥራ ምዕራፍ 13 ቁጥር 46 ላይ፣ ምዕራፍ 18 ቁጥር 6 ላይ እና ሐዋርያው ጳውሎስ አይሁዶች አልቀበል ባሏቸው ጊዜ እንግዲህ ወደ አሕዛብ ዘወር እንላለን፣ የወንጌሉን የመዳኑን ቃል መጀመሪያ እናንተ ልትሰሙት ይገባ ነበር፣ እናንተ ካልተቀበላችሁ ግን ወደ አሕዛብ ዘወር እንላለን ብለው እርሻው ራሱ አሁን አሕዛብ ጭምር ያሉበት ሌሎች የገቡበት እርሻ እንደሆነ እንመለከታለን። ገበሬዎቹም ሌሎች ሆነዋል። ከነዛ ከሃይማኖት አለቆች እጅ ተወስዶ ግብርናው ባላደራነቱ ለሐዋርያት ተሰጥቷል ማለት ነው። ይሄ ባላደራነትና ገበሬነት እንግዲህ ሐዋርያቱ ጋር አልቆመም። ታማኝ ወደሆኑ ተተኪ አገልጋዮች እየተላለፈ ሄዷል። ጢሞቴዎስን እንደውም ምን ይለዋል ሐዋርያው ጳውሎስ? ከኔ የተቀበልከውን ለሌሎች ለታመኑ ማስተማር ለሚችሉ እንድታስተላልፍ ብሎ አደራ ሲያስተላልፍለት እንመለከታለን። እና ለታመኑ በዚህ ዘመንም ጭምር እየቀጠለ መጥቷል ማለት ነው። ይሄ የገበሬነቱ ኃላፊነት እየቀጠለ መጥቷል። አደራውን እየተቀበሉ የታመኑ ገበሬዎች አሁንም በእርሻው ላይ ተሰማርተው መከሩን በወቅቱ ለባለቤቱ እያስረከቡ ይሄዳሉ ማለት ነው። በሌላ ስፍራም ሲናገር ሐዋርያ ጳውሎስ እናንተ የእግዚአብሔር እርሻዎች ናችሁ፣ እኛ ደግሞ ከእርሱ ጋር አብረን በእርሻው ላይ የምንሰራ ሰራተኞች ነን ብሎ ሕዝቡን እግዚአብሔር እንደ እርሻ እንደሚያየውና ከአይሁድም ከአሕዛብም የሆነ የተለየ የወይን እርሻ እግዚአብሔር እንዳዘጋጀ የተለዩ ገበሬዎችን አሳይን እንዳደረገ እዛ ላይ ግብርናው ደግሞ የማይቆም እንደሆነ ለግብርናው ብቃት የሚያስፈልገውን ብቃት የሚሰጠው መንፈስ ቅዱስ ለገበሬዎቹ በየዘመናቱ እየተሰጠ እንደሚሄድ እናስተውላለን ከዚህ ክፍል ማለት ነው። እንግዲህ ምሳሌው ሲጀምር ስለ እነርሱ እንደሆነ ስላልገባቸው ይህንንስ አያምጣው በማለት እንደ ዳዊት ሊፈርዱ ቃጥቷቸው እንደነበረ አይተናል። ግን ጌታ ኢየሱስ ክርስቶስ በጥበብ እነሱ እንደሆኑ አሳይቷቸዋል። ልክ ልጁ ጋር ሲደርስ እነሱ እንደሆኑ ገብቷቸዋል። ከዛ በኋላ የሚላቸው ነገር ምንድነው? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ይሆናል ይላቸዋል። ይሄ ክፍል እንግዲህ የተወሰደው እንዲህ ተብሎ የተጻፈውን አላነበባችሁም ምን ብሏቸው ነው የሚጀምረው። እንዴት አታነቡም? ለምንድነው ያላነበባችሁት? ይሄንን እንዴት ዘለላችሁት የሚልም ይመስላል። ምክንያቱም ክፍሉ በቀጥታ የተወሰደው ከመዝሙር 118 ላይ። መዝሙር 118 ደግሞ የፋሲካ ሳምንት መዝሙር ነው። ከሁለት ቀን በፊት የሆሳዕና ዕለት ሆሳዕና በአርያም በጌታ ስም የሚመጣ የተባረከ ነው እያሉ ሲዘምሩ የነበረው ከመዝሙር 118 ላይ ወስደው፣ ያንን ስትወስዱ ያንን ስታነቡ እንዴት ይህንን ጨምራችሁ አላነበባችሁትም ነው። እንዴት አላነበባችሁትም ብሎ እዚህ ቦታ ላይ የሚወቅሳቸው ማለት ነው። ቁጥር 25 ላይ እናገኘዋለን ይህንን ክፍል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ጌታ ይህንን አድርጓልና ይህም ለዓይናችን ድንቅ ነው።
እስከ ቁጥር 26 ከቁጥር 25 እስከ ቁጥር 26 ያለውን በቀጥታ አንጥቶ ነው የሚነግራቸውና ለምን አላነበባችሁትም የሚላቸውም ለዛ ነው። ምክንያቱም ከሁለት ቀን በፊት ለሆሳና ያንን ክፍል አንብባችሁታል። ክፍሉ ራሱ የፋሲካ ሳምንት የሚዘመር መዝሙር ነው ያዘው። እንዴት ይሄንን ዘለላችሁት የሚል እንደምታ አለው ማለት ነው። ይሄ የማዕዘን ድንጋይ የሚለው እንግዲህ አንድ የህንፃ ግድግዳ እንዳይዛነፍ ግጥም አድርጎ የሚይዘው ትልቅ ድንጋይ ማለት ነው። ወይንም የአንድ ቅስት መደምደሚያ ድንጋይ ማለት ነው። ይሄ የማዕዘን ድንጋይ የሚለው ማዕዘን የሚለው በራሱ በእነሱ ቋንቋ ዋና ወይም ጠቅላይ ገዢ መሪ እንደማለት ነው የሚሰጠው ትርጓሜ ማለት ነውና የተናቀው ድንጋይ እንደዚህ አይነት ዋና እንደሚሆን ጠቅላይ ገዢ እንደሚሆን መሪ እንደሚሆን ይነግራቸዋል ማለት ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 11 ላይ ጴጥሮስ ይሄንን ቃል ሲደግመው ስለ ኢየሱስ ክርስቶስ እናንተ ባትቀበሉትም እግዚአብሔር ግን አስነስቶ ይሄንን ቃል ፈጽሞታል ብሎ ይሄንን ክፍል መዝሙር 118 ላይ ያለውን ክፍል በቀጥታ ወስዶ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ሲለን መለከታለን። አንደኛ ጴጥሮስ 2:7 ላይ ይህንኑ ክፍል በቀጥታ ወስዶ ጴጥሮስ ሲጠቅሰው ስለ ኢየሱስ ክርስቶስ እንመለከታለን። ኤፌሶን ምዕራፍ 2 ቁጥር 20 ላይ ደግሞ ጳውሎስ በነቢያት እና በሐዋርያት መሰረት ላይ ተተክላቸዋል ይልና የማዕዘኑም ድንጋይ ደግሞ ኢየሱስ ክርስቶስ ነው ብሎ ስለ ኢየሱስ እንደሆነ ሐዋርያቱን በተለያየ ጊዜ ሲያጸኑት አይተናልና ስላወቁ ይላል። አሁን ይህንኑ ነገር ሲነግራቸው ስላወቁ አወቁ። አሁን ስለ እነሱ እንደሚናገር አወቁ። ልጁ እንደሆነ አወቁ። እሱ ወራሹ እንደሆነ አወቁ። ሊገሉት እንደሆነም ያውቃሉ። ምክንያቱም እዚህ ቦታ ላይ ተሰብስበው በተለያየ ምሳሌ ላጠምዱት የሚሞክሩት እሱን ለመግደል የሚሆን ምክንያት ለማግኘት ነው። ህዝቡ ሳይቃወማቸው እሱን ለመግደል የሚያስችል በቂ ምክንያት ለማግኘት ነው ያጠመዱት ያሉትና አወቁ። ማውቃቸው ብቻውን ግን ለውጥ አላመጣ። አወቁ ይልና ሊይዙት ፈለጉ ይላል። በነሳ ሀል ተመለሱ። ሊይዙት ፈለጉ። ለምን? ህዝቡን ስለፈሩ ይላል። በማወቃቸው የፈሩት እግዚአብሔርን ሳይሆን ህዝቡን ነው። ትክክለኛውን መፍራት ያለባቸውን አካል አይደለም የፈሩት። ህዝቡ ስለፈሩ መፍራት የሚገባቸውን አካል ስላልፈሩ ትክክለኛውን ውሳኔ አልወሰኑም። እግዚአብሔርን መፍራት ይላል መጽሐፍ ቅዱስ ከክፋት መራቅ ነው ይላል። እግዚአብሔርን መፍራት ሰውን መፍራት ግን ወጥመድ ነው ይላል። ሰውን መፍራት ከክፋት ሊያርቅ አይችልም። ሰውን በመፍራታቸው ምንድነው ያደረጉት? አመቺ ቦታና ጊዜ ጠብቀው ለመግደል ወስነው ተለያዩ። ሰውን መፍራት ከዚህ የተሻለ ርቀት እንድንሄድ አያደርገንም። በህይወታችንም ዛሬ ይህን ነገር እንዴት እንተግብረው ብለን ብናይ ሰውን ፈርተን የማናደርጋቸውን ነገሮች ሰው በማይኖርበት ጊዜ እናደርጋቸዋለን። እግዚአብሔርን የሚፈራ ሰው ግን ሰውም ሲኖር ከክፋት ይርቃል። ምክንያቱም መጽሐፍ ቅዱስ እግዚአብሔርን መፍራት ከክፋት መራቅ ነው ስለሚል ማለት ነው። ስለዚህ ይሄንን ክፍል ስንመለከት ትክክለኛ ንስሐ፣ ትክክለኛ መመለስ፣ ትክክለኛ ውሳኔ የሚመጣው ትክክለኛውን መፍራት የሚገባንን ከመፍራት እንደሆነ እናያለን። ጌታ ራሱ በሌላ ስፍራ ሲናገር ስጋን የሚገድሉትን አትፍሩ፣ ይልቁንስ ስጋን ከገደለ በኋላ ነፍስን ደግሞ በገሃነም መክተት የሚችለውን እግዚአብሔርን ፍሩ ብሎ ይናገራልና እውነተኛ መፍራት ያለባቸውን አካል ስላልፈሩ ወደ ትክክለኛ ውሳኔ እንዳልመጡ ያሳየናል ይሄ ክፍል ማለት ነው። ቲጂ አንቺ ስታወሪ እኔ በውስጤ የገባኝ ነገር በዚህ ትውልድም እግዚአብሔር ጻድቅ እንዳልሆነ የሚያወሩ ሰዎች ሙሉ ስዕሉን ስላላዩት ነው። ልክ እንደ ወይን ስፍራው ባለቤት በጣም ብዙ ጥረቶች አድርጓል፣ በጣም ብዙ ኤክስትራ ማይል ሄዷል። መጨረሻ ላይም ብዙዎቹ ልኮ እየደበደቡ ማለት ባሪያዎቹ እኮ ማለት ለሰውየው በጣም ኢምፖርታንት ናቸው። መጨረሻም እየጨመረ ነው የሄደው ማለት አሁን በሰው ሁኔታ ስናይ ተጨማሪ ክፋት ለማድረግ ነው እንጂ ሰው የሚልከው ሰዎቹ እንዲረዱት ነው። መጨረሻ ላይ ደግሞ ከባድ የሆነ የራሱን በቃ ልጁን የላከው እና ብዙ ጊዜ እዛ ጋር ምን ይላል አባቶቻቸው የተለያዩ አገልጋዮችን ነቢያትን እንዳሳደዱ እንደገደሉ ከዛ ደግሞ ነፃ እንደሆኑ እነሱ እንደሚያወሩ ነገር ግን ነፃ እንዳልሆኑ በአባቶቻችን ጊዜ ኖረን ቢሆን እንደዚህ አናደርግም ነበር ይላሉ። ራሳቸውን አይደለም የሚያዩት የነበረው እና ይህንን ስዕልም አሁን ሙሉ ስዕሉን ብናይ አሁን የእግዚአብሔር ሙሉ ምክሩ በጣም እንደሚጠቅም ነው የተረዳሁት። ማለት ከመጀመሪያው ያለው ስዕል እንዴት ነው እግዚአብሔር የሰው ልጆችን ለማዳን የሄደበት መንገድ እንዴት መሐሪ እንደሆነ እንዴት ፍቅር እንደሆነ እና ምን ያህል እንደሚሄድ ነው ያየ ነው። መጨረሻ ላይም አንድያ ልጁን ልኮ ለማዳን ዓለምን ሁሉ ለማዳን እንደመጣ ማየት እንችላለን። እና ቁንጹል ነገር ሁልጊዜ ስንወስድ ሙሉ ነገር ያለመረዳት ነገር ይኖራል። እና እኔ በዚህ ሰዓት በቃ እግዚአብሔር ለምን አልደረሰልኝም እኮ የሚል በጣም ብዙ ሰው አለ። በሆነ በትንሹ ነገር ሁኔታውን አሁን ያለበትን ሁኔታ አይቶ ምን አደረገ ሌለን እግዚአብሔር ፍጹም አይደለም ወይም እግዚአብሔር የፍትህ አምላክ ወይም ጻድቅ አምላክ አይደለም ብሎ የሚያስብ ብዙ ሰው አለ። ግን
ሙሉ የመጽሐፍ ቅዱስ ከብሉይ ኪዳን ጀምሮ ያለውን ቢያይ ያንን ምክር ቢወስድ ግን የእግዚአብሔርን ጻድቅ መሆን በደንብ ሊያይ ይችላል ማለት ነው። ለክነሽልኝ በተጨማሪ ደግሞ አሁን ቀደም ያነሳነው ነገር አባቶቻችን እንደዚህ ያደርጋሉ እኛ ግን በዛ ጊዜ ብንኖር ይሄንን አናደርግም ነበር የሚሉት ሰዎች ዛሬም ብናያቸው ዛሬም አሉ። ዛሬ ስንመለከት ኢየሱስ ክርስቶስ ፈሪሳውያንን እንደዛ ሲያስተምራቸው እንደዛ ሲነግራቸው መንገዱን ሲያመላክታቸው ምንድነው ልባቸው ያደነደነው? ምን እንደዛ ሆኖ ሳይረዱ እንደገና ደግሞ እሱን ለማጥፋት እሱን ለመውገር እንዴት ተነሱ? እኔ በዛ ዘመን ብሆን ኖሮ ይሄን አላረግም እሚል በጣም ብዙ ሰው ነው ያለው። በኢየሱስ ላይ እጄን አላነሳም አሳልፌ ልሰጠው አልችልም የሚል በጣም ብዙ ሰው አለ። ነገር ግን አሁን ባለው ሁኔታ እንትን ኢየሱስን ለመቀበል ግን የሚከብደው ያንን ያወራዋል። እኔ ያኔ እንኳን አልነበርኩኝ ብኖር ደግሞ በፍጹም አሳልፌ ከምሰጠው ወገን አይደለሁም በፍጹም እሱን ከሚወግሩ ወገን አይደለሁም የሚል ሐሳብ ያለው። ነገር ግን አሁንም የኢየሱስ ክርስቶስን እውነተኛ መንገድነት ወደ እግዚአብሔር የሚያቀርብ እንትነት መቀበል የሚከብደው በጣም ብዙ ሰው አለ። ስለዚህ ይሄ ራሱ ቆም ብለን እንድናስብ ያደርገናል። በትክክለኛው መንገድ ላይ ነው ያለሁት እውነት አሁን ዛሬ? ምክንያቱም እግዚአብሔር በጣም ማህሪ ነው። ቀድም ትጂ እንዳልሽ በጣም እየመላለሰ አልሰማ ሲሉ ሲገሉ ሌላ ሲልክ በጣም ብዙ ነቢያት ነው እንደዛ ሲልክ የነበረው። ከዛ በኋላ እንደገና የሚሳሳላት አንድ ያ ልጅ የሚወደው ልጅ በጣም ብዙ ዋጋ ነው የከፈለለትና እውነት አሁን አብዛኛው ሰው ይሄን ተረድቷል ወይ? ልጁን ለመቀበል ዝግጁ ነው ወይ? ምክንያቱም ከባለፈው እንትን ስተት መማር ነው ያለበት። ስተት መድገም ሳይሆን ስተትን መማር ነው ያለብንና ምን አይነት አስተሳሰብ ነው ያለን ቆም ብለን እንድናስብ በማሰብ ነው። ዛሬም ደግሞ እግዚአብሔር ሲናገር እንዴት ነው የምንቀበለው? ማለት እግዚአብሔር አሁን ማስጠንቀቂያዎች እኮ ይነግራናል። በህይወታችን መሪያችን ነው መንፈስ ቅዱስና ያመላክ የምትሄጂበት መንገድ መልካም አይደለም ሲል በልባችን የገዘፈ ወይ ቀድመን የተቀበልነው የሆነ ሐሳብ ወይ የግል ጥቅም ወይ የሆነ ነገር አሳውሮን ከሆነ ወይ ክብር ሊሆን ይችላል ወይ የሆነ የተለማመድነው ለእግዚአብሔር እኮ ትክክል እንዳልሆነ እንረዳለንና የእግዚአብሔርን ቃል ተቀበለን ወይም ራሳችንን አዋርደን ይቅር ማለት ያለብን ከሆነ ይቅር ብለን ወይም ንስሐ ገብተን መመለስ ሲገባን ግን የሐሳብ ገኖብን የሚቀር ከሆነ ቆኛም ከፈሪሳውያን ብዙ ልዩነት የለንም ማለት ነው። እነሱ እኮ አውቀዋል። አሁን ከዚህ ክፍል የተረዳሁት ሳያውቁ አይደለም ሆን ብለው ነው አውቀው ነው የሚለው አይደለ። ሌላ ደግሞ የበለጠ ምንድነው ሶፊስቲኬትድ የሆነ መንገድ ደግሞ እሱ ሊገሉበት የሚችሉበት ነገር ነው የፈለጉት ማለት ነው። ጥቅማቸው ስለበለጠባቸው ባለፈውም ከዚህ ቀደም ብሎ ያለውን ክፍል ስንመለከት ቤተ መቅደሱን ባጸዳ ጊዜ ብዙ ኪሳራን ያደረሰባቸው በጣም ከውጪ ከሚሸጥበት ዋጋ 4 እጥፍ ምናምን ያደረጉ በብዙ እጥፍ ከውጪ ከሚሸጥበት ዋጋ ያስወደዱ ከነጋዴዎች ጋር ተመሳጥረው ቤተ መቅደሱ ሽያጭ ሊደረግ ያደርጉ እንደነበር አይተናል። ስለዚህ ከቤተ መቅደሱ ውስጥ ሻጮችና ገዢዎችን ጠርጎ ሲያስወጣ ኢየሱስ ጥቅማቸው ቀርቶባቸዋል። ከዛ የሚካፈሉት ሼር ቀርቶባቸዋል። እንደገና ደግሞ ተሰሚነት አሳጥቷቸዋል፣ ክብር አሳጥቷቸዋል። ሰዎች ሁሉ እንደ አምላክ ይሰማቸውና ያከብሯቸው የነበሩ አሁን በጥርጣሬ አይን ያያቸው ጀምረዋል። ከኢየሱስ ጋር ልባቸው ተጣመረ፣ ልባቸው ከኢየሱስ ጋር ተሳሰረ። ሰዎቹና ወዳጆቻቸው ሄዱባቸው፣ ጥቅማቸው ሄደባቸው፣ ስፍራቸውን አስለቀባቸው። ስለዚህ አሁን እሱን ገድለው ነው እነዚህ ነገሮች ማስመለስ የሚችሉት። ስለዚህ ከመመለስ ይልቅ ጥቅማቸውን ማስቀደም እንደበለጠባቸው እናያለን በዚህ ቦታ ላይ። ተመልካቾቻችን ለዛሬ ያዘጋጀነውን ጥናት እዚህ ላይ እናበቃለን። በሚቀጥለው ሳምንት ተከታዩን ክፍል ይዘንላችሁ እንቀርባለን። ህሊና ጥላባቸው በተለይ ሙልጌታና ትግስት እጅጉ ነበርን። እስከ ሳምንት መልካም ቆይታ።